በዜና አባውላይ አጋንንት አንድን መንኩሴ ለማሰናከል ሲማከሩ የሚያሳይ ታሪክ ተጽፏል። መንኩሴው ለብዙ ዘመናት በተጋርሉ አሳልፎ ከብቃት የደረሰ መናኝ ነበር። ያጋንንቱ ጭፍራ ባለቃቸው ተመርተው ይህንን መንኩሴ ለማሳት ዘመቱ። ተራ በተራ ወደ እርሱ ይሄዱ የፈተናው ጥምዶቻቸውን ዘረጉበት። በዝሙት ሊፈትኑት ሞከሩ አልተሳካም። በምግም ሞከሩ ድል ነሳቸው። የሚያውቁትን የፈተና ስልት በተለያየ መንገድ እየገለጹ አንዴ ሰው አንዴ መልአክ እየመሰሉ ሊጥሉት ቢሞክሩም አልቻሉም። አለቃቸው ይህንን ጊዜ በሉ ኔም አደርገውን ተመልከቱ አላቸውና መንገደኛ መስሎ ወደ መንኩሴው ቀረበ። በጆሮ የሆነ ነገር ነግሮት ወዲያው ተሰናብቶት ወጣ። ይህን ጊዜ አጋንንቱ እያዩት መንኩሴው መንፈሳዊ ገጽታው ተገፎ ፊቱ በቁጣና በንዴት ሲለዋወጥ ተመለከቱት። በዚህም ተደንቀው ምን ብለህ ነው ያሸነፍከው ብለው አለቃቸውን ጠየቁት። እሱም እንዲህ አላቸው፣ ካንተ ጋር ያደገውና ካንተ ጋር የተማረው ጓደኛ የእስክንድርያ ፓትርያርክ ሆኖ ተሾመ ብዬ ነገርኩትና ወጣው። አሁን በልቡ ቅናት እየነደደ ነው አላቸው። አጋንንቱ በደስታ ጨፈሩ። ሰይጣን የቅናትን ኃይል ጠንቅቆ ያውቃል። መጽሐፈ ቅዳሴ ሞትን ሲገልጸው በሰይጣን ቅናት ወደ ዓለም የገባ ይለዋል። ሰይጣን በሰው ልጅ ጸጋ ቀንቶ አዳምና ሔዋንን በፈጠራቸው እንዲቀኑና አምላክ መሆንን እንዲመኙ አድርጎ ዓለምን ያመሰቃቀለ ነውና ይህንን መንኩሴ ለመጣል ለሺህ ዓመታት ብዙዎችን ወቅቶ የጣለበትን ሰይፉን መዘዘበት። መንኩሴው የእኩያውን መሾም ሲሰማ ቅናቱን መቋቋም አቃተው። ቅናት እጅግ ክፉ ኃጢአት ነው። ሰው ቢዘሙት ቢሰክር በስጋው ነው። ቅናት ግን በምታስተውል ነፍስ ውስጥ የሚበቅል መርዝ ነው። ቃየል በየዋህ ወንድሙ ላይ ያስጨከነው ቅናት ነበር። የአቤል ስኬት ለቃየል ውድቀት መስሎ ስለተሰማው በግፍ ሊገድለው በቃ። ዮሴፍ የለበሳት ቀለሟን ብዙ የሆነ ጌጠኛ ቀሚስ በወንድሞቹ ዘንድ የመረረ ጥላቻን አትርፋለት ነበር። አንዱ አቂጦ አምሮ ሲታይ ቢሞትና ቢገሉት ደስ የሚላቸው ዮሴፍ ወንድሞች በየዘመኑ አሉ። ዮሴፍ አርፎ አልተቀመጠም። እየሄደ ህልሙን ይነግራቸው ነበር። ስለ ህልሙ የበለጠ ጠሉት ይላል። ወዳጄ ህልምህን ዝም ብለህ ለሰዎች አትዝራ። ህልምህ ስለ ተኝተህ የምታየውን ብቻ ማለት አይደለም። ራእይህን፣ ተስፋህን፣ እቅድህን ሲያውቁ የሚንገበገቡ ዮሴፍ ወንድሞች በየዘመኑ አሉ። ፍቹ ባይገባቸውም ባልተፈታ ህልም ይጠሉሃል። ምንም ነገር ሳያደርግ እንኳን ለምን አለምከው ብለው ጥርስ ይነክሱብሃል። ዮሴፍ ግን ይሄ ስላልገባው ነገራቸው። ወዳጄ አንተም ህልምህን እንደ ዮሴፍ በየዋህነት የምትዘራ ከሆነ እንግዲህ ዮሴፍ አምላክ ይጠብቅህ። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለ ዕለት የተዘፈነለት መዘዘኛ ዘፈንም ነበረ። ሳኦል ሺ ገደለ፣ ዳዊት እልፍ ገደለ ብለው ዘፈኑለት። ይህች ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎች ሌላ ሰው ከእነርሱ በላይ ሲመሰገን የሰሙ ዕለት በቅናት ታውረው ገበታ ላይ ሳይቀር ሰይፍ ይመዛሉ። የጠፋው ልጅ ወንድምን አስበው። ወንድሙ ከጠፋበት ተመልሶ ደስታ ሲደረግ፣ እርሱ ግን ከፍቶት ውጭ ቁጭ አለ። ወዳጄ ቅናት ከቤተ ክርስቲያን ከእግዚአብሔር መንግሥት ያስወጣል። የሌላው ስኬት ካበሳጨ እንደ ጠፋው ልጅ ወንድም ውጭ ቁጭ ብለ አፈር እየጨርክ እምብየው አልገባም እያልክ እያልጎመጎምክ ትቀራለ። ክርስቶስ ላይ አይሁድ ያቀረቡት ትችት ሁሉ ለሕግ ከመቆርቆር ሳይሆን ከቅናት ነበር። ጲላጦስ እንኳን በቅናት አሳልፎ እንደሰጡት ያውቅ ነበር ይላል። አንዳንድ ሰዎች ቅናታቸውን በሌላ ነገር እንዳይሁድ ሸፍነው ትችትን ያቀርባሉ። ለእግዚአብሔር ሕግ እንደተቆረቆሩ ለስርዓቱ እንዳዘኑ መስለው ውስጣቸው ያለውን ቅናትና ጥላቻ ያንጸባርቃሉ። የሰንበት መሻር፣ ለቄሳር ግብር መክፈል፣ የመቅደሱ ሶስት ቀን ፈርሶ መሰራት እንዳንገበገባቸው ርር እያሉ ቢናገሩም እውነታው ግን ቅናት ነው። የቤትህ ቅናት በላኝ እንዳለው ጌታ በየዘመኑ የሰዎች ቅናት ብዙ ንጹሐንን ትበላለች። ወዳጄ በሌላው ትቀና እንደሆን አሁኑኑ ከዚህ ውስጥን በልቶ ከሚጨርስ ካንሰር ራስህን አድን። ራስህን ከሌሎች ጋር አታወዳደር። በምድር ላይ እግዚአብሔር የፈጠረው አንተን የሚመስል ሌላ ሰው የለም። ከአንተ ቀድሞ በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም። እግዚአብሔር ቀድሞ ያልሰራው ደግሞ የማይሰራው ምርጥ ዕቃው ነህና ራስህን ከሌላ ጋር አታወዳደር። ለአንተ ብቻ የሰጠው ጸጋ አለና ሌሎችን መመልከት ትተህ ወደ ውስጥህ ወደ ማንነትህ ተመልከት። ያንተ ሕይወት ቆፍረህ የቀበርከው አንተ ውስጥ ነው። ሌሎችን ረስተህ ወደ ራስህ ጠልቀህ ግባ። መብለጥ ከፈለክ አሁን ያለውን ራስህን ብለጠውና ሌላ ትልቅ አንተን ሁን። በቅናት እንዳትቃጠል ሌሎችን ሰዎችንም ውደዳቸው። ከወደድካቸው ፍቅር አይቀናምና የእነርሱ ስኬት የደስታ ምንጭህ ይሆናል። የቅናት ስሜት ሲሰማህም ቀናተኛ ልቤን ፈውስልኝ ብለህ ለምነው።
በአግባብ እንመላለስ በዘፈንና በስካር አይሁን በዝሙትና በመዳራት አይሁን በክርክርና በቅናት አይሁን ይላልና መጽሐፍ።